ሰላም ተመልካቾቻችን፣ በዛሬው ቪዲዮ ስለ ጂኖ ወይንም ስለ ጂን ኤዲቲንግ እናያለን። አብረውን ይቆዩ። የጂን ወይም የጂኖም አርቲስት ቴክኖሎጂዎች ሳይንቲስቶች በዲኤንኤ ላይ ለውጦችን እንዲያደርጉ ያስችላቸዋል። ይህም እንደ አይን ቀለምና ለበሽታ ተጋላጭነት ባሉ አካላዊ ባህሪያት ላይ ለውጥ ያመጣል። ይህን ለማድረግ ሳይንቲስቶች የተለያዩ ቴክኖሎጂዎችን ይጠቀማሉ። እነዚህ ቴክኖሎጂዎች እንደ መቀስ ይሰራሉ። ዲኤንኤውን በተወሰነ ቦታ ይቆርጣሉ። ከዚያም ሳይንቲስቶች ዲኤንኤውን በተቆረጠበት ቦታ ማስወገድ፣ መጨመር ወይም መተካት ይችላሉ። የመጀመሪያዎቹ የጂኖም አርቲስት ቴክኖሎጂዎች የተገነቡት በ1900ዎቹ መጨረሻ ነው። በቅርብ ጊዜ በ2009 የተፈለሰፈው ክሪስፐር የተባለ አዲስ የጂኖም አርቲስት መሳሪያ ዲኤንኤን ማስተካከል ከመቼውም ጊዜ በበለጠ ቀላል አድርጎታል። ክሪስፐር ከድሮ የጂኖም አርቲስት ዘዴዎች የበለጠ ቀላል፣ ፈጣን፣ ርካሽና የበለጠ ትክክለኛ ነው። የጂኖም አርቲስትን የሚያከናውኑ ብዙ ሳይንቲስቶች አሁን ክሪስፐርን ይጠቀማሉ። ሳይንቲስቶች ጂኖም ኤዲቲንግን የሚጠቀሙት አንዱ መንገድ በሰዎች ላይ የሚያደርሱትን የተለያዩ በሽታዎች መመርመር ነው። እንደ አይጥና ዜብራፊሽ ያሉ የእንስሳት ጂኖም ያስተካክላሉ። ምክንያቱም እንስሳት ከሰዎች ጋር ተመሳሳይ የሆነ ብዙ ጂኖች አሏቸው። ለምሳሌ አይጥና ሰዎች 85% የሚሆነው ጂኖቻቸውን ይጋራሉ። ሳይንቲስቶች በመዳፊት ውስጥ አንድ ነጠላ ጂን ወይንም ብዙ ጂኖችን በመቀየር እነዚህ ለውጦች የመዳፊትን ጤና እንዴት እንደሚነኩ እና በሰው ልጅ ጂኖም ላይ ተመሳሳይ ለውጦች በሰው ጤና ላይ ምን ያህል ተጽዕኖ እንደሚያሳድሩ መተንበይ ይችላሉ። በብሔራዊ የሰው ልጅ ጂኖም ምርምር ኢንስቲትዩት NHGRI ሳይንቲስቶች ይህን እያደረጉ ነው። የበርጌስ ቤተ ሙከራ ለምሳሌ የዘብራፊሽ ጂኖም እያጠና ነው። በዚህ ላብራቶሪ ውስጥ ያሉ ሳይንቲስቶች ስረዛው እንዴት በአሳ ላይ እንደሚኖረው ለማየት ክሪስፐርን በመጠቀም በዜብራፊሽ ውስጥ ያሉትን የተለያዩ ጂኖች አንድ በአንድ ይሰርዛሉ። የበርጌስ ላብራቶሪ የሚያተኩረው በ50 ዜብራፊሽ ጂኖች ላይ ሲሆን እነዚህም የሰውን መስማት አለመቻል ከሚያስከትሉት ጂኖች ጋር ተመሳሳይነት ያላቸው ሲሆን ይህም የመስማት ችግርን ጂኖሚክ መሰረት የበለጠ ለመረዳት ነው። የሳይንስ ሊቃውንት የጂን ህክምናዎችን ጂኖም አርቶትን የሚያካትቱት ህክምናዎችን በሰዎች ላይ በሽታዎችን ለመከላከልና ለማከም እያዘጋጁ ነው። የጂኖም አርቲስት መሳሪያዎች እንደ ሳይስቲክ ፋይብሮሲስ እና የስኳር በሽታ ያሉ በሽታዎችን በጂኖሚክ መሰረት ለማከም የመርዳት አቅም አላቸው። ሁለት የተለያዩ የጂን ህክምና አይነቶች አሉ፣ የጀርም ቴራፒ እና የሶማቲክ ህክምና። የጀርም ላይን ህክምናዎች በመራቢያ ሴሎች ውስጥ እንደ ስፐርም እና እንቁላል ዲኤንኤ ይለውጣሉ። የመራቢያ ሴሎች ዲኤንኤ ለውጦች ከትውልድ ወደ ትውልድ ይተላለፋሉ። በሌላ በኩል የሶማቲክ ህክምናዎች ተዋልዶ ያልሆኑ ህዋሳት ላይ ያነጣጠሩ ናቸው እና በእነዚህ ሴሎች ውስጥ የተደረጉ ለውጦች የጂን ህክምናን የሚቀበለውን ሰው ብቻ ይጎዳሉ። እንደ ኤሮፓያን አቆጣጠር በ2015 ሳይንቲስቶች ከዩናይትድ ኪንግደም የምትኖረው ላይላ የተባለች የአንድ ዓመት ልጅ የካንሰር አይነት የሆነውን ሉኪሚያን ለመዋጋት የሚያስችል የጂን ኤዲቲንግ ህክምና ሲደረግላት ሳይንቲስቶች የሶማቲክ ጂን ህክምናን በተሳካ ሁኔታ ተጠቅመዋል። እነዚህ ሳይንቲስቶች ላይላን ለማከም ክሪስፐርን አልተጠቀሙም፣ ይልቁንም ታሌንስን የተባለ ሌላ የጂኖም አርቲስት ቴክኖሎጂ ተጠቅመዋል። ዶክተሮች ከዚህ በፊት ብዙ ህክምናዎችን ሞክረዋል። ስለዚህ ሳይንቲስቶች የጂን ቴራፒን በመጠቀም ላይላን ለማከም ልዩ ፈቃድ አግኝተዋል። ይህ ህክምና የላይላን ህይወት አድኗል። ነገር ግን ላይላ የተቀበለችው አይነት ህክምናዎች አሁንም የሙከራ ናቸው። ምክንያቱም የሳይንስ ማህበረሰብና ፖሊሲ አውጪዎች አሁንም በጂኖም አርቲስት ዙሪያ የቴክኒክ መሰናክሎችና የስነ ምግባር ስጋቶች መፍታት አለባቸው። ምንም እንኳ ክሪስፐር በአሮጌ ጂኖም አርቲስት ቴክኖሎጂዎች ላይ ቢሻሻልም ፍጹም አይደለም። ለምሳሌ አንዳንድ ጊዜ የጂኖም አርቲስት መሳሪያዎች በተሳሳተ ቦታ ይቆረጣሉ። ሳይንቲስቶች እነዚህ ስህተቶች እንዴት በሽተኞች እንደሚነኩ ገና እርግጠኛ አይደሉም። ይህ ቴክኖሎጂ ለታካሚዎች አገልግሎት ዝግጁ መሆኑን ለማረጋገጥ የጂን ህክምናዎችን ደህንነት መገምገምና በጂኖም አርቲስት ቴክኖሎጂዎች ላይ ማሻሻል ወሳኝ እርምጃዎች ናቸው። ስለ ጂን ኤዲቲንግ ያለን አጠር ያለ መረጃ ይህን ይመስላል። ስለተከታተላችሁ እናመሰግናለን። መልካም ጊዜ፣ መልካም ቆይታ።